በአሁን ሰዓት እንደዚህ የሚያማምሩ ኢሜጆች እየተሰሩ ይገኛሉ። እናንተም እንዴት ነው የሚሰራው ብላችሁ ልትጠይቁኝ ትችላላችሁ። በኤአይ የሚሰሩ ኢሜጆች ናቸው። እናንተም እንደዚህ አይነት ኢሜጆች አይነት መስራት የምትፈልጉ ከሆነ ይህንን እኔ የማሳያችሁን ስቴፕ ተከተሉ። ሰላም እንዴት ናችሁ? Mela-Tech ነኝ። ይህን ቪዲዮ ላይክ አድርጉት ጀምሩት፣ ምክንያቱም እንደሚመቻችሁ ጥርጥር የለኝም። ወደ ቪዲዮ እሺ መጀመሪያ ጉግል ላይ ትገቡና Adobe Firefly ብላችሁ ሰርች ታደርጋላችሁ። Adobe Firefly ብላችሁ ሰርች ታደርጋላችሁ። Adobe Firefly ብላችሁ ሰርች ካደረጋችሁ በኋላ እንደዚህ አይነት generative AI for everyone ሚላለ እሱን ተነክታላችሁ። እሱን ከነካችሁ በኋላ እንደዚህ አይነት አሁን እንዳያችሁት እዚህ ጋር እንደምታዩት ዌብ ፔጅ ይከፍታል። ከዛ get Firefly free ሚላለ እሱን ተነክታላችሁ። ከዛ ወደዚህ ፔጅ ያስገባችኋል። እንደዚህ ፔጅ ይከፍትላችኋል። ከዛ እዚህ ጋር የምታረጉት አሁንኛ ማድረግ የምንፈልገው በቴክስት ያስገባነውን ፎርም ወደ ኢሜጅ እንዲቀይርልን ነው የምንፈልገው ማለት ነው። እኔ አሁን ጀነሬት ያደረኩት በቴክስት ማስገባውን ነገር ወደ ምስል እንዲያደርግልኝ ስለምፈልግ እዚህ ጋር ነው የምታስገቡት። እዚህ ጋር ታስገባላችሁ። አሁን ለምሳሌ እኔ ኢትዮጵያን people eats first time donkey meat in restaurant ብዬ ጀነሬት ለዋለሁ። ከዛ ትንሽ እንደ ኢንተርኔት ኮኔክሽናችሁ ነው። ኢንተርኔት ኮኔክሽናችሁ ፋስት ከሆነ ቶሎ ያመጣላችኋል። ቀርፋፋ ወይም ፑር ከሆነ ኮኔክሽናችሁ ሊዘገይባችሁ ይችላልና እዚህ ጋር ሎድ እያደረገ ነው። በትዕግስት ጠብቁት እና እንደምታዩት መጥቶልኛል። ይሄው የሚገርም ምስል ነው። እኔ እንዴት የጻፍኩትን እንዴት በምስል እንደገለጸልኝ እንደምታዩት ነው። በጣም ይገርማል። እናንተም የምትፈልጉትን ነገር ጀነሬት ማድረግ ትችላላችሁ እና የምትፈልጉትን በቴክስት ፎርም ዲስክራይብ አድርጋችሁ የምትፈልጉትን ኢሜጅ ታገኛላችሁ። ይህ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ። መላ ኑሮዬም ደላ ዝና መንገዴን ቀና ቅናት ወሬውም በዛ መስበው ጥሩ ያው በዚህም በዛ